ሽው ይላል ጭፍር ነው ማለት ነው። ሸውን ኮሮና ገብቷል። አትጨባበጡ፣ ርቀታችሁን ጠብቁ። እንዴ አሁን እዛ ጊዜ ከነት ሂዲ ጋር ብዙ ብር ነበር ይሸቀል ነው። ባቢ ባቢ ለምን እንደዚህ አንጨፍርም? እዚህ ማዶ አንድ ጄሪካን የኔማ ቴዲ ሌር ነው አሜሪካን ትሰጠኝ እንደሆን ቶሎ ስጠኝ፣ በዚህ አካውንት አስገባልኝ። አረ መሳደብ ሰደቡኝ እኮ ባክ። መጀመሪያ አሁንም አላልኩም እንዴ? እጭ ስማ ስማ፣ አንድ አፈምጣለኝ ደግሞ ምን አሰብክ? ሆያ ሆዬ ሆ ሆያ ሆዬ ሆ ሆያ ሆዬ ሆ ሆያ ሆዬ እዛ ማዶ አንድ ነገር እዚህ ማዶ አንድ ነገር። ቴሌግራም የለሽ ትዊተር የለሽ፣ በቃ ሁላችሁም ጋር ደረሰ። አዎ ተመቾሻ። እና ጨለውን ከየት ነው የማመጣው? ባለፈው በቡያ እንዴ ደብተርም ስክሪፕቱም የገዛሁት? እሺ አሁን በምን ይልገዛ ነው? ደብተርም ስክሪፕቱ አይሆንም አልኳ እንዴ። አንድ አሳ መጣል። እንዴት ነው ዝግጅቱ? ምን ይመስላል? ቡሄ አሁን እንኳን ያው እንደ በፊቱ አይደለም። በፊት ልጅነት ጊዜ እኛ ስናከብር የነበረበት ደንብ ነበር። እኛ ያን ጊዜ ገና 15 ቀን ምናምን ሲቀረው ቆርኪ ለቀማ እንጀምራለን፣ ዱላ ማዘጋጀት አለ፣ እነዚህ ነገሮች አሉ እና በጣም በናፍቆት የምንጠብቀው በዓል ነው። ስፔሻሊ አሁን በተለይ ከጥንቱ አኳያ ስንመለከት በመጀመሪያ ደረጃ የቡሄ በዓል በኢትዮጵያ በመስከረም መጥቢያ ወራት ላይ በነሐሴ 13 እና 12 ከ10 ጀምሮ የሚከበር በዓል ነው እና ይሄ በዓል በተለይ ሁሉንም ኢትዮጵያ የሚያሳትፍ ብሔር ብሔረሰቦችን ያሳተፈ እና ሁሉም በፍቅርና በሰላም የሚጨፍርበትና በዓሉን በስነ ስርዓት የሚያከብርበት በዓል ነው። ያው ስለ ቡሄ ያው እንደነገርኩ በወጣትነት ጨፍረናል። አሁን ትንሽ ቀዝቀዝ ያለ ይመስላል። ያው ከአደግን ስንመጣ የውጭ ሀገር ባህል መስፋፋትና የኛ የማንነታችን ላይ ትኩረት የማድረግ አናሳ ግንዛቤ ወደ ውጭው የማተኮር እና በደንብ አሁን እንደኛ ጊዜ ግጥም እያወጡ ግጥም እየገጠሙ በደንብ ድምቅ አድርገው የሚጨፍሩ ልጆች እኛውን ባለውበት እኛ ቤት ሲመጡ ይቻላል። ብዙ አይመጡም። ቢመጡም በቃ የሆነ ሸንከልከል ያለች ግጥም ይዘው ይመጣሉ። የእኛ ጊዜ በጣም በቃ ረጃጅም ግጥሞች ሁሉ በቃላችን እንትን እንል ነበር። እዚሁ አጋጣሚ እስኪ የምታስታውሰው የግጥም ስንኛ አለ? ሆያ ሆዬ እዚያ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ያችን ድግስ ውጬ ውጬ ድንካልጋ ተገር ውጬ ያች ድንካልጋ መለኛ ያለ አንድ ሰው አታስተኛ። እንዲህ እያለ ይቀጥላል።
ሌላና አቢ ማሪ የሚል ነበር። አቢ ማሪ ፏፏቴ አጠለቀኝ እስከ አንገቴ፣ ማርያም አውጪኝ እመቤቴ፣ እንዲህ እያለ ይቀጥላል። እና ደማቅ ነበር፣ በጣም ደማቅ በጣም ቅድስኪ። እንደው ቡሄ ከኢትዮጵያ አንድነት ጋር የሚያስተሳስረው ነገር አለ? አዎ፣ ልጅነት አንድነት ነው። በአብዛኛው እንደ ልጅ መሆን ነው አገርን ሊያስቀጥል የሚችል በትክክል እንጂ ቅድም ጠቅሼላለሁ። ይሄ በተለይ ኢትዮጵያ ከጥንት ጀምሮ በአንድነት ብሔር ብሔረሰቦች፣ በሃይማኖት፣ በተለያዩ ነገሮች እየተደጋገፈ ትውልድ ትውልድን እየተካ እዚህ ደረጃ የደረስንበት ነው። በተለይ በአሁኑ ሰዓት ደግሞ አንዳንድ ችግሮች እንኳን ቢፈጠሩ እነዛን ነገሮች ወጣቱ በተለይ ወጣቱ ይህንን ጉዳይ የተፈጠሩትን ችግሮች አንደርስታንድ አድርጎ ችግሮቹ የሰፉትን ችግሮች እያጠበበ ባህላችን እንዳለ ቀጥሎ በተለይ አሁን ቡሄን ስናከብር ደግሞ የአንድነት ጉዳይ የብሔር ብሔረሰቦች የአንድነት ጉዳይ ሁሉ ተደማምሮ በዓሉን ብናከብር መልካም ነው እላለሁ። እኛ እኮ በፊት እኮ ትንሽ አልተጎሳቆለ ጥሩ የለበሰ የኔ ቢጤ ስናይ እንደነግጣለን አይደል? ወይኔ ይሄ ሰውዬ እንላለን። አሁን መንገድ ላይ የምናያቸው ሶሪያዎችን ማየት ነው እንግዲህ ህፃን ልጆቻቸውን አቅፈው ትልልቅ ሰዎች እንዲህ ስታያቸው በሀገራቸው በጣም ዋጋ የነበራቸው ሰዎች ዋጋ አጥተው መንገድ ላይ ቁጭ ብለው እየለመኑ። ልጅነት ደግሞ የሃይማኖት ባውንደሪ የለው፣ የዘር ባውንደሪ የለው። ልጆች ስለነበረን አብረውን የሚጨፍሩ እስላም ጓደኞች ነበሩ። ሃይማኖታቸው ምን እንደሚያዝ አይደለም፣ ልባቸው ምን እንደሚያዝ ነው። በልቦቻቸው ነው የሚኖሩት። በልብ መኖር ስትችል ደግሞ ክፉ አታደርግም፣ አትመቀኝም፣ የእሱ የእሱ አትባባልም። የእኔ የልጅነት ጊዜ የሙስሊምና የክርስትና እምነት የነበራቸው መተሳሰብ በጣም ልዩ ነበር። ብሩህ የሆነ ጥሩ የሆነ ጊዜ ይታየኛል። ደስ ይላል፣ ጅምሩ ደስ ይላል። የእውነት ደግሞ እንዲሁ በደንብ በሀቅ ለመመስከር መጀመሪያ ቤትህን ስታጸዳ ነው ጎረቤት እያልክ ወረዳ ቀለበት ቀበሌ እያልክ ከተማ የምትሄደው። በዚህ የጠቅላይ ሚኒስትራችንን አካሄድ በጣም አደንቃለሁ፣ ደግፋለሁ። በጎ ነው። ከቤታቸው ነው ጽዳቱን የጀመሩት። ቢዩቲ ኤስቴቲክ ቢዩቲ የአርት ሰው እንደመሆነ የውበት አድናቂ ነው። ኢትዮጵያን በተሻለ ሁኔታ ለአዲሱ ዓመት ለማብቃት እግዚአብሔር ያብቃን። ዮፋፋ ዮፋፋ የወለዱት ይፋፋ የወፍደግ። በዚሁ አጋጣሚ እንኳን አደረሳችሁ ማለት የምትፈልገው ወዳጅ ዘመዶች ካሉ እስኪ እንኳን አደረሳችሁ። ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ። እንኳን ለቡሄ በዓልና መጪው የሰላም የጤና በተለይ በተለይ የጤና የአንድነት የፍቅር እንዲሆንልን እመኛለሁ። መላው የኢትዮጵያ ሕዝብ በሙሉ ለሚመለከተውም ለማይመለከተውም እንደ ልጅነቴ የነሱ መጣ የኛ መጣ ሳንል እንዳከበር ነው። ሁላችሁም እንኳን ለቡሄ በዓል በሰላም አደረሳችሁ። ክቡራትና ክቡራን ተመልካቾቻችን ይህ ልዩ የቡሄ ወይም የደብረ ታቦር በዓል ፕሮግራም አይደለም። እዛ ማዶ አንድ ስንዴ